سلام بيت سبوچ يه ويديو دي في هاي هيرات انديت مملات اندمت شلو يالا پاسپورت يه مياسا ويديو نو سلازي يه مجمرا ستيب من اندمتا درگو سايا چوالو فوتو چاچون انديت نو اپلو دمتا درگود من اينت فوتو اندمتا تاکامو من نالن سلازي بتنقاكي ان اندما سايا چو ستيب باي ستيب هيدو سلازي تغيقلين يوم مملات تشلالا چو مالات مو سلازي يه مجمرا ونگر من اندمتا درگود سرچ مادرگ DV የምትል ሰርች search ታደርጋላችሁ ዲና ቪው ብቻ ከዛ በኋላ search ስትሉት ጀመረ ላይ የሚመጣው DV program.state.gov የምትላለች እርግጠኛ ሆኑና ተመልክታችሁት ይሄ መሆኑን ካረጋግጣችሁ በኋላ ይሄኛውን ተነኩታላችሁ ስለዚህ ይሄን ስትነኩት የሚመጣው US Department of State Bureau of Consular Affairs የሚላለ welcome page አለ ኢንስትራክሽኖች አሉት እንዴት እንደሚሞሉ የፎቶ ኤግዛምፕሎች አሉ ፎቶ ኤግዛምፕል ማለት ስትከፍቱት ምን አይነት ፎቶዎች መጠቀም እንዳለባችሁ ስኩዌር ሳይዝ የሆነ ባክግራውንዱ ነጭ ሆነ ኤዲቴል ተደረገና የብለርድ ያልሆኑ ፎቶዎች መሆን መቻል አለበት ሻዶ መኖር የለበትም ስለዚህ ክሊር የሆነ ወይም እንደዚህ የሚታይ መሆን መቻል አለበት ማለት ነው ስለዚህ እንቀጥልና ፎቶቻችን እንዴት እንደሚገቡ በኋላም ሞርናቸዋለን ቢግን ኢንትሪ የምትሏን እንነካታለን ማለት ነው ስለዚህ መጀመሪያ ላይ ቢግን ኢንትሪ ካልን በኋላ ካፕቻ ኮድ እንድናስገባ ነው የሚለን ስለዚህ ካፕቻ ኮዳችንን እናስገባለን ኤምዲ 6 ኢ 6 8 ጄ 6 ስለዚህ እናንተ ጋር የሚጠይቃችሁን ካፕቻ ኮድ ከላይ ያለውን ተመለከቱና ያስገብታችሁ ለዚህ ላይ ሰሚት ትሉታላችሁ ማለት ነው ሰሚት ስትሉት ፎርም የምትሞሉበት ስማችሁን ጾታችሁን የተወለዳችሁበት ቀን ሙሉ ዲቴላችሁን የምትሞሉበት ፎርም ይመጣል ስለዚህ ከላይ እንጀምርና እንምላው last family name የሚባለው የአያታችንን ስም ነው ያ ማለት የራሳችን ስም አለ የአባታችን ስም አለ ከዛ የአያታችን ስም በሙሉ በካፒታል ወይም ደግሞ የመጀመሪያው ፊደላችንን ካፒታል አድርገን ሌላውን እንጽፋለን ለምሳሌ አበበ የሚባለን ሰው ለጻፍ አበበ ሙሉን በካፒታል የአያቱ ስም ይሄ ነው የራሱ ስም ደግሞ ከበደ ሊሆን ይችላል ከዛ የአባቱ ስም ሞላ እንደዚህ ካልጻፋችሁት ለጽፉት የሚገባው የመጀመሪያው ፊደል ካፒታል አድርጋችሁ ሌላውን ስሞል አድርጉት ከሁለት አንዱ አድርጋችሁ መጻፍ ይጠበቅባችኋል ስለዚህ ለምሳሌ ለእናንተ ለማሳየት ያክል ቀደም በካፒታል አድርገናል አሁን ደግሞ በስሞል አድርገናል ስለዚህ ከሁለት አንዱ አይነት አጻጻፍ ጻፉ የመጀመሪያውን ስሞል አድርጋችሁ ከዛ ካፒታል እንደሱ አይነት አጻጻፍ አትጻፉ ጾታ ወንድ ነው የተወለደበትን ቀን ለምሳሌ አብዛኞቻችን የሚቸገረው ምንድነው የሀበሻን ወደ ፈረንጅ ቀን መች እንደሆነ ማወቅ ይከብደናልና ምን እናደርጋለን ኢትዮጵያን ካላንደር ቱ ግሪጎሪያን ካላንደር ሊንኩን ከፈለጋችሁ አስቀምጥላችኋለሁ እንደዚህ ብላችሁ ሰርች ስታደርጉ መቀየር ይመጣላችኋል ስለዚህ የሚጀምረው ሜታ አፕስ ያዘጋጀው ውስጥ ብትገቡ የኢትዮጵያ ካላንደርን ኮንቨርተር ማድረግ ያለ ስለዚህ እናንተ የተወለዳችሁበትን ስትሰጡት በፈረንጅ ያለውን ቀን ደግሞ እሱ ቀይሮ ይሰጣችኋል ለምሳሌ ይሄ ሰው የተወለደው አበበ ለምሳሌ ብዬ ሰጣችሁ ነው ጥር ቀን ቀን ጥር ወር ቀን 10 ላይ አመተ ምህረት ደግሞ በእኛ አመተ ምህረት 19 ዘጠና ስምንት ነው የተወለደው ብለን እናስብ ስለዚህ ወደ ታች እንወርድና 1998 እንፈልጋለን ስለዚህ የተወለደው በዚህ ከሆነ ኮንቨርት ስንለው አብ ከበደ የተወለደበትን ዌንስዳይ ቀን ነው ጃንዋሪ 18 2006 ነው የተወለደው ብሎ ይሰጠናል ማለት ነው ስለዚህ ከፈለጋችሁ ወደ ታች ዝቅ ትሉና ጃንዋሪ ስንተኛ ወር ነው የመጀመሪያ ወር ነው ግን የማይታወቁት ከሆነ እዚህ ውስጥ ጃንዋሪ አንደኛ ወር ነው ፌብሩዋሪ ሁለተኛ ወር ነው ስለሚያምታታ እሱም ማወቅ ትችላላችሁ ግን ጃንዋሪ አንደኛ ወር ነው 18ኛው ቀን የተወለደው ደግሞ አመተ ምህረት 2006 ላይ
ስለዚህ እንገባለን ወሩ ስንት ነው ጃንዋሪ አንደኛ ወር ነው ቀኑ 18 ምተመረጥ ደግሞ 2006 እዚህ ጋር ያለውን ታስገባላችሁ ማለት ነው ከዛም birth city የሚለው የተወለዳችሁበት ቦታ ለምሳሌ አዲስ አበባ ከተወለዳችሁ አዲስ አበባ ያላችሁበትን እና የተወለዳችሁበትን ታስቀባላችሁ አዲስ አበባ ሐዋሳ ከሆናችሁ ሐዋሳ ያላችሁበትን አሁን ይሄ ደግሞ country where you born የት ደግሞ እንደተወለዳችሁ ተጽፋላችሁ ኢትዮጵያ የምትለውን ፈልጋችሁ ኢትዮጵያን መርጣለን ማለት ነው ስድስተኛው country of eligibility for DV program ያ ማለት የት ሀገር ላይ ሆናችሁ ነው አሁን ይሄንን የሞላችሁ ያላችሁት ስለዚህ yes የምትለው አሁን የሞላችሁ ያላችሁት ኢትዮጵያ ውስጥ ሆነ yes የምትለው አንተ ሞላላችሁ no ደግሞ የምትሉት አሁን የሞላችሁ ያላችሁት ሌላ ሀገር ውስጥ ሆናችሁ ከሆነ no ትሉትና drop down በተነክታችሁ የሞላችሁ ያላችሁበት ሀገር ውስጥ ተነኩትና መቀየር ትችላላችሁ ካልሆናችሁ ግን ተተውትና ኢትዮጵያ ውስጥ ሆናችሁ yes የምትለው አንተ ነካላችሁ ማለት ነው ከዛ በኋላ ቀድም እንዳስረዳዋችሁ immigrant photographer የምትለው ያ ማለት ማን ነው ይሄንን እየሞላ ያለው ስለዚህ ፎቶአችሁ እንዴት እንደምታስገቡ እና ያለ ማለት ነው ስለዚህ አሁን ያዘጋጁትን ፎቶ አለ እሱን አስገባለሁ ግን እናንተ ፎቶአችሁ ምን አይነት ሳይዝ ምን አይነት እንደሆነ ለማወቅ ከፈለጋችሁ ዲቪ ፎቶ ቼከር አለ እሱ ላይ ፎቶአችሁን አስገብታችሁ እዚህ ላይ ፎቶአችሁን አፕሎድ አድርጋችሁ ሲሰጡት ለምሳሌ አሁን ያዘጋጁትን ፎቶ ይሆናል አይሆንም የሚለውን ቼክ እናድርግና እንስጥ እስቲ ፋይል ሳይዝ ኢሜጅ ሃይት ዊድዙ ምንድነው እንዴት ነው የአይ ሎኬትዱ እንዴት ነው ሁሉንም ቼክ አድርጎ ኤክሰለንት እንደሆነ ያሳየኛል ማለት ነው ስለዚህ እናንተ አፕሎድ ከማድረጋችሁ በፊት ቼክ አድርጉት የዲቪ ፎቶ ሳይዙ ስኩዌር የሆነ ሳይዝ መሆን መቻል አለበት ለምሳሌ የዚህ ፎቶ 600 በ600 ነው እንደምትመለከቱት ማለት ነው ያ ማለት ስኩዌር በስኩዌር መሆን አለበት ወይ 200 በ200 ስኩዌር የሆነ ፎቶ መሆን አለበት ስለዚህ አፕሎድ እናድርግና እንሙላ አስገባን ከዛ ሜሊንግ አድሬስ ላይ የመጀመሪያው ላይ ኦፕሽን አለው ያላችሁበትን ቦታ መሙላት ሁለተኛው ግን አሁን ያላችሁበትን ቦታ በትክክል ተሞላላችሁ ይሄም አሞላሉ ልክ እንደዚህ ነው መጀመሪያም ከተማችሁን ያላችሁበትን ተሞላላችሁ ከዛ ፒ ኦ ነጥብ ታደርጉና ቦክስ ከዛ በኋላ የፖስታ ሳጥን ቁጥራችሁን ተሞላላችሁ ከዛም አድሬስ ላይ እንቱ ሌላ አድራሻ ካላችሁ ግን ኦፕሽን አለው ግዴታ ስላልሆነ መዝለል ይቻላል ከዛ ሲቲ ነው ሲቲ ደግሞ የምትኖርበት ከተማ የት ነው አዲስ አበባ ከሆነ አዲስ አበባ እንለዋለን ማለት ነው ይሄ ቀደም ብዬ ስለሞላው ወዲያው ራሱ አስገባልኝ ፖስታል ኮድ ወይም ደግሞ ዚፕ ኮድ የሚባለው ለአዲስ አበባ 1000 ነው ያላችሁበትን ከተማ ስም ጽፉና ዚፕ ኮድ ካለው ዚፕ ኮዱን ታስገባላችሁ ዚፕ ኮድ የሌለው ከተማ ግን ከሆነ 4 እንጂ 0 ታስገቡለትና ትሞሉለታላችሁ ማለት ነው ከዛ ቀጣይ ሀገራችሁ የት ነው የናንተ ሀገር የምትኖርበት የት ነው ትመርጣላችሁ ኢትዮጵያ ትላላችሁ country where you live today አሁን እየኖራችሁበት ያለው ሀገር የት ነው ሌላ ሀገር ሆናችሁ የሞላችሁ ከሆነ ይሄንን ትመርጣና አሁን እየሞላችሁ ያላችሁበት ሀገር ትመርጣላችሁ ማለት ነው ስለዚህ ኢትዮጵያ እየኖርን ነው ኢትዮጵያ እንለዋለን ፎን ነምበር ፕላስን አስቀድማችሁ 251 9 ኪሎና ስልክ ቁጥር ታስቀባላችሁ ማለት ነው ከዛ በኋላ ኢሜል አድራሻችሁን ትጽፋላችሁ ኢሜል አድራሽ አምጥታችሁ ኮፒ ራሱ ማድረግ አይቻልም ስለዚህ ራሳችሁ ነው መጻፍ የምትችሉት ስለዚህ
@gmail.com. በዚህ መሰረት ኢሜላችሁን ትሞላላችሁ። ከዛ የትምህርት ደረጃችሁ ያለው ፕራይመሪ ስኩል ላይ ናችሁ፣ ከአንድ እስከ ስምንት ናችሁ፣ ሃይ ስኩል ላይ ሆናችሁ ግን ዲግሪ አልያዛችሁም፣ ወይንስ ሃይ ስኩል ላይ ሆናችሁ ዲግሪ ይዛችኋል፣ ቮኬሽናል ስኩል ናችሁ፣ ያላችሁበትን የትምህርት ደረጃ ለምሳሌ ይሄ ሰው የተወሰነ የዩኒቨርሲቲ ኮርሶችን ከጨረሰ እዚህ ላይ ምልክት ታደርጋላችሁ። ዩኒቨርሲቲ ዲግሪ ካለው እዚህ ላይ ታደርጋላችሁ። ሰም ግራጁዌት ሌቨል ኮርሶችን የወሰደ ከሆነ ወይም ማስተርስ ዲግሪ ካለው፣ ሰም ዶክትሬት ሌቨል ኮርሶችን ወስዶ ከሆነ ወይም ደግሞ ዶክትሬት ሌቨል ካለው ደግሞ እዚህ ላይ ታደርጋላችሁ። ስለዚህ ይሄ ልጅ ማስተርስ ዲግሪ ነው ያለው፣ ማስተርስ ብለን እንበለው። ከዛ ቀጥሎ ደግሞ 13ኛው what is your current marital status? አግብተሃል ወይም አግብታችኋል ተብሎ የሚጠየቅበት ቦታ ነው። ስለዚህ unmarried ማለት አላገባም ወይም ደግሞ single ነው ማለት ነው። ቀጥሎ married ነው አግብቷል። my spouse is not US citizen ምንድነው? ይሄ ደግሞ አግብቷል ግን ደግሞ የUS citizen ያልሆነ ባለትዳር እንደሆነ ነው የሚናገረው። married ነው። እንደገና ደግሞ ይሄ ደግሞ የUS citizen ባለትዳር እንደሆኑ የሚናገር ነው። divorce ማለት ደግሞ ፍቺ ነው። widow ማለት ኤግዛክት የሆነውን ነገር ባላቅም ግን አግብታ የፈታች እንደማለት ነው ለሴት ሲሆን ነው። ሌጋሊ ደግሞ ሰፓሬትድ በህግ የተፋታነን ለማለት ነው። ስለዚህ አንሜሪድ ከሆነ ያላገባ ከሆነ እንጽፋለን ነምበር ኦፍ ቺልድረን ያላችሁን ልጅ። ይህ ማለት ከእናንተ ዘር የተወለደ በሙሉ በባዮሎጂካል ቺልድረን እስካላችሁ ድረስ ልጃችሁ መጻፍ አለበት ማለት ነው። ስለዚህ ይሄ ልጅ ልጅ ስለሌለው ዜሮ እንለዋለን። ከዛ ኮንቲኒ እንላለን። ኮንቲኒ ስንል ወደ ቀጣይ ፔጅ ወስደናል። እንዳጋጣሚ ኖሮ ሆኖ ስህተት መከሰቱን እያሳየኝ ነው። ስለዚህ የተሳሳትኩበት ቦታ እንሄዳለን ማለት ነው። አንድ የተዘለለ ቦታ አለች። ስለዚህ እናንተም እንዳጋጣሚ የዘለላችሁት ካለ በዛውም ይነግራችኋል ማለት ነው። ስለዚህ ዲስትሪክት ካንትሪ ሴታችሁ ያላችሁበት የት ነው ነው። አዲስ ስለዚህ እንወርዳለን ኮንቲኒ እንላለን ማለት ነው። ስለዚህ በሳ ከሁኔታ ጨርሰናል። ፓርት 1 ላይ የሞላ ነው። አሁን የሞላ ነው ኢንፎርሜሽናችን ቼክ እናደርግበት ነው። ስለዚህ ላስት እና ፋሚሊ ኔማችን አበበ ነው፣ ፈርስት ኔማችን ከበደ ነው። ስለዚህ ሁሉንም ነገር ቼክ እናደርጋለን። ጾታችን፣ በርዝ ዴቱ፣ በትክክል ነው የገባ ወይ፣ ካንትሪው፣ ሀገሩ። ፎቶ ይኸው እንደምታዩት ተቀብሎናል። አድራሾቻችንን፣ ፖስታ ሳጥናችን፣ አዲስ አበባ ስቴት ያለንበት ስቴት፣ ፖስታል ኮድ ከሌላችሁ 40፣ አዲስ አበባ ከሆናችሁ 1000፣ ሀገራችሁ የት ነው፣ ስልካችሁ፣ ኢሜላችሁ፣ የትምህርት ደረጃውን፣ አላገባም፣ 0 የሚለውን ሁሉንም መሙላቱን ቼክ እናደርጋለን። ስለዚህ ሁሉም ነገር ትክክል ከሆነ ሰሚት የምትሏን እንጫናታለን ማለት ነው። ከዛም ያው እንደምትመለከቱት እዚህ ላይ ያለውን ኮንፊርሜሽን ይላክልናል ማለት ነው። ስሙ አለ፣ ከዛ ኮንፊርሜሽን ነምበር አለው፣ የተወለደበት አመት፣ ዲጂታል ሲግኔቸር ይላክለታል አንድ ላይ። ስለዚህ ይህንን የሚመስል አንድ ላይ መቼ እንደሞላ ቀናቶች አሉ። እሺ ጋር ፕሪንት ማድረግ ትችላላችሁ። ፕሪንት አድርጋችሁ አስቀምጡት ፕሪንተር ካላችሁ፣ ወይም ደግሞ በፒዲኤፍ መልኩ ያስቀምጥላችኋል። ስለዚህ እንደዚህ ይህንን በመሰለ መልኩ ሞልታችሁ መጨረስ ትችላላችሁ ማለት ነው። አመሰግናለሁ።